በቤት ሆስፒታል በነበራችሁ ጉብኝት ተጎጂዎችን ስታዩ በቀጣይ ምን ስራ መሰራት አለበት አላችሁ የተሽከርካሪ አደጋ ሲደርስ ሰዎች ሲጎዱ እኛ የምንመለከተው የመጀመሪያን ጉዳት ነው ከዛ በኋላ ግን የሚደርስ ማህበራዊ ጉዳት አለ ኢኮኖሚያዊ ጉዳት አለ እና ተጎጆች ከዛ በኋላ የሚደርስባቸው ጉዳት ነው ከፍተኛው ከዚህ ጋር ተያይዞ ምን ስራ መሰራት አለበት ትላላችሁ እንግዲህ የፓናል ውይይቱ ላይ የቀረበው ዋና መነሻ ሀሳቦቹ የጉዳቱ መንሲዎች ምንድናቸው ናቸው በተለይ የሞትና ከባድ አካል ጉዳት በምን አይነት ነው የደረሰው ምን አይነት ሰዎች ላይ ነው የደረሰው በምን ሰዓት አድራሾቹ እነማን ናቸው የሚለውን የሚያጠቃልል ነበረ ከሆስፒታሉም ደግሞ የቀረበልን በጉዳቱ እየታከሙ ያሉ ሰዎችን ከቀረበ ይለቅ ያየ ነው ይበልጣል እዛ ያሉ ሰዎች የሰው ልጅ እንደ ሽንኩርት ተከትፎ እግሩ እጁ እዛ ሆስፒታሉ ውስጥ ያለው ያሳዝናል እንደ ዜጋ አምራች የሆኑ አብዛኛው ከ18 እስከ 39 እድሜ የሚገኙ ናቸው እነዚህ ሰዎች ሰርተው ቤተሰብ የሚያስተዳድሩ አገር የሚቀይሩ በጥሩ ሀይል ላይ ያሉ ጥሩ እውቀት ያላቸው ጥሩ ጉልበት ያላቸው ዜጎች ናቸው ከዛ ባሻገር አሁን ዶክተሮቹ ባቀረቡት ነገር እየሰማ ነው በቀን ከ15 ሚሊዮን በላይ ወጪ የሚደረግባቸው እያንዳንዱ ተጎጂዎች ይኖራሉ እዛ ያሉት አልጋያዙት ሁሉ አልጋ ጠፍቶ ሜዳ ላይ የሚታከሙበት መዳን እየቻሉ ህይወታቸውን ማትረፍ እየቻሉ በመሳሪያ እጥረት በህክምና ግብአቶች እጥረት በአልጋ እጦት ህይወታቸው የሚያልፍ በጣም ቀላል እንዳልሆነ ነው ነገሩን እና ያለው ይሄ በጣም ከባድ ነው ከእያንዳንዱ ሟች ጀርባ ቢያንስ አምስት ሰው አለ በሀገራችን የቤተሰብ ምጣኔ አራት ነጥብ ነው የሚለው አራት ወይ አምስት ከእያንዳንዱ ተጎጂ ጀርባ አሽከርካሪውን በዛው ልክ እሱም የእሱም ቤተሰብ አብሮ ነው የሚበተነው። ነው እነዚህ ሰዎች ለማሳከም እዛ ሆስፒታል የመጡትን ጎረቤት ዘመድ ቤተሰብ እዛ ነው የሚከርሙት ይህን ሰው ለመጠየቅ ይህ ሁሉ ስራ ፈቶ ነው እዛ የሚውለው እነዚህ ሰዎች ደግሞ ከዛ ከወጡ በኋላ ወደ ቀድሞ ማንነታቸው መመለስ ራሱ ያቅታቸዋል እዛ ሲያወሩ እንደነበሩ ይባንናሉ በማልመግ የመኪና ድምፅ ይመጣብናል አሉ ተኝተው በተገጩበት በቃ እንቅልፍም አይወስዳቸው አሁንም መጥቶ የወጣብኝ ነው የሚመስለኝ ነው የሚሉት ከዛ አልፎ ደግሞ አካል የነበራቸው መንቀሳቀስ የሚችሉ ዜጎች መንቀሳቀስ አቅቷቸው በክራንች ሰው እየገፋቸው መንገድ ላይ መንቀሳቀስ አይደለም በሰው እየተገፉ ሲሄዱ ሲያስቡት ራሱ ገና ያማቸዋል እና የስነ ልቦና ህክምናም ያስፈልጋቸዋል ወደ የኢኮኖሚ ይቅርና መጀመሪያ ተረጋግተው እንደ ሰው ለማሰብ በይሁት ተርፍ ያለው ልኑር በቃ ካሁን በኋላ በሚለው ለመሄድ ራሱ ከባድ ውጥረት ውስጥና ጭንቀት ውስጥ ያሉት ይህን ሁሉ የተረዳ ሆስፒታል ውስጥ ገብተንና ያለው እንግዲህ የሚመለከተው ባለድርሻ አካላት ይህንን ተረባርበ እንደ ሀገር መንግስት ውሳኔ ሰጥተው እነዚህ ሰዎች የተሻለ ነገር እንዲያገኙበት ወደ ማንነታቸው የሚመለሱበት ከዛ የበለጠ ደግሞ ይሄ አደጋ ህዝብን እየፈጀ ነው እየጨረሰን ነው ህይወትን ብቻ አደለም ቤተሰብን እየበተነ ነው የሀገርን ኢኮኖሚ እየገደለ ነው ይህን እንዴት እናስቁም መንግስትም ቁርጠኛ የሆነ ውሳኔ ሊያስተላልፍ ይገባል እንዲህ ያረጉ ሰዎች እንዲ የቀጠፉ የሰውን ህይወት የሚያጠፉ አካል የሚያጎሉ ሰዎች እርምጃው የጠነከረ ቢሆን መንግስትም ይህንን ትኩረት ሰጥቶ በቃ ያኔ ኤች አይቪ ኤድስ ላይ እንደተደረገው ርብርብ ያስፈልጋል ሁሉም ዜጋ በየአመቱ ይህን እያሰብን አራት መቶ ሀምሳ ሰው ሞተ አራት መቶ ሰው ሞተ ቁጥር እየቆጠርን መሄድ ነው ከእያንዳንዱ ቁጥር ጀርባ ግን ህይወት ነው እየጠፋ ያለው ያንዳንዱ ህይወት ጀርባ የቤተሰብ ህይወት ነው እየተበተነ ያለው የአገር ሀብት ነው እየወደመ ያለው ስለዚህ ይህንን ለማዳን ሁሉም የበኩሉን ጥረት እንዲያደርግ የሃይማኖት ተቋሞት ነበሩ በእለቱ በየሃይማኖት ተቋማቶቻቸው ለምእመናናቸው መልእክት እንዲያስተላልፉ እንዲያስተምሩ ዞሮ ዞሮ አሽከርካሪም እግረኛም ከእያንዳንዱ ቤት ነው የሚመጣው ይህ ዜጋ ደግሞ የራሱ ሃይማኖት የሚከተላለሁ እዛ መሄዱ አይቀርም ስለዚህ የመሰማት ከፍተኛ ድርሻ ያላቸው የሃይማኖት ተቋማትና ልጆች ደግሞ በትምህርት ቤት ነው በሁለቱም ዙሪያ እየሰራ ነው የዛን ቀን በዚህ ተላልፈዋል የሚመለከታቸው የበኩላቸው ሚና ይዘው እንዲሄዱ በተለይ ሚዲያውም ደግሞ ሰዎች ከሞቱ በኋላ ትኩስ ዜና እያሉ ሰበር ዜና እያሉ ከማምጣት ሰዎች ሲሞቱ እንደዚህ ኢቨን እንደ ሀገር እኮ ሀያ ሰላሳ ሰው በትራፊክ አደጋ ሲሞት ያዘን ቀን ተደርጎ ሊታወጅም ይገባል ሰዎች እንዴ በቃ ርብርብ አድርገው በተለይ መንጃ ፈቃድ አሰጣጥ ላይ አሽከርካሪዎች ስነ ምግባር ላይ ሞር እነሱ ላይ ዳታው መረጃው የሚያሳየው የአሽከርካሪ ጥፋት 8ት ፐርሰንቱ ከአሽከርካሪ ጋር የተያያዘ ስለሆነ እሱ ላይ ቢሰራ እግረኛም በተወሰን አለበት ስለዚህ ይህንን በንቅናቄ በቅንጅት በመስራት ለውጥ ለማምጣት እና ከሚመለከታቸው ጋር ውይይት አድርገናል አቅጣጫም ተቀምጧል በቀጣይ ደግሞ የመንገድ ደህንነት ምክር ቤትም የሚወያይበት ጉዳይ ስለሆነ ይሄ ቀጣይ የትኩረት ተቅጣጫ እንዲሰጥበትም በምክር ቤቱ የሚነሳ ጉዳይ ነው የሚሆነው ሰሞኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የትራፊክ አደጋ ተጎጂዎችን የሚያስታውስ አንድ ፕሮግራም አዘጋጅቶ ነበርና ፕሮግራሙ ምንን በማስመልከት የተዘጋጀ ነው ህዳር ወር ያው በአለም አቀፍ ደረጃ የሚታወቀው የህዳር ወር በሶስተኛው ሳምንት ላይ የአለም አቀፍ የትራፊክ አደጋ ተጎጂዎች ቀን የሚታሰብበት ነው በአለም ላይ ለ18ኛ ጊዜ በሀገራችን ለ16ኛ ጊዜ ታስቦ የዋለ ፕሮግራም ነው ስለዚህ በእኛ ሀገርም ከህዳር አንድ ጀምሮ የዚህ ንቅናቄ አካል የሆነ ስራ ሲሰራ ነበረ የማጠቃለያ ፕሮግራም ነው በህዳር 22 ያከናወን ነው በአቤት ሆስፒታል የፕሮግራሙ አላማ ሶስት ነገሮችን መሰረት ያደረገ ነው የትራፊክ ተጎጂዎችን እናስታውስ ህይወታቸውን ያጡትን የአካል ጉዳት ደርሶባቸው ያሉትን ደግሞ እንደግፍ ለውጥ ለቀጣይ ደግሞ ለውጥ እናምጣ ሰርተን ይህንን አደጋ እናስቀር የሚል ሶስት መሪ ቃሎችን የያዘ ፕሮግራም ነው በዚሁ መሰረት እኛም በተደራጀ ሁኔታ ከባለድርሻ ተቋማት ጋር በተለይ ከአቤት ሆስፒታል ና ከብሉምበርግ ጋር በመሆን ፕሮግራሙ በድምቀት ታስቦ እንዲሁን በንቅናቄ በማድረግ ሁሉም የበኩሉን እንዲያደርግ የበኩሉን አስተዋጽኦ እንዲያደርግ የመንገድ ደህንነት ትራፊክ ህግና ደንቦችን እንዲያከብር የሚያደረጉ ስራዎችን በመስራት ነው ቀኑን አስበን የዋል ነው እርግጥ ፕሮግራሙ በሀያ ሁለት የማጠቃለያ በፓናል ውይይት አርገናል ነገር ግን እስከ 30 አይቆመም ይሄም የሚቀጥል ነው የሚሆነው የዛሬ 10 ዓመት አካባቢ ይሄ አስገዳጅ የሆነ የተሽከርካሪዎች የሶስተኛ ወገን ኢንሹራንስ ህጉ ተግባራዊ ሲሆን የተቀመጡ የካሳ ቁጥሮች ነበሩ አንድ አሽከርካሪ ሰው ሲገጭ እስከ ስንት ብር ድረስ ሽፋን አለው ተሽከርካሪ ላይ ጉዳት ሲያደርስ እስከ ስንት ብር ነው የሚል የተቀመጠ የካሳ የገንዘብ መጠን ነበር ከዚህ ጋር ተያይዞ ሰዎች በሚያሽከረክሩበት ወቅት ሌላ ሰው ላይ ጉዳት ሲያደርሱ የትኛውም የጤና ተቋም የግልም ሊሆን ይችላል የመንግስት እስከ ሺህ ብር ድረስ ህክምናውን በነፃ የመስጠት ግዴታ አለበት ከዛ በኋላ ገንዘቡን ከመድን ፈንድ አስተዳደር ሄዶ መውሰድ አለበት የሚል ነገር ነበር አሁን ባለው ሁኔታ ግን ይሄ 20 ብር ለህክምና በቂ ነው መስተካከል የለበት ያው እርግጥ ነው 20 ብር በቂ አይደለም የታሰበው ምንድነው ግን ድንገተኛ ለሚደርሱ ማንኛውም የመጀመሪያ ደረጃ የመጀመሪያ እርዳታ ህክምና ነው እሱ የሚከፈለው እንግዲህ ይሄ የሚመለከተው ተቋም የፌዴራል መድንፈ እንደስተዳደር ነው እርግጥ ስራውም በአሁኑ መዋቅር ወደ ኤጀንሲውም መጥቷል የአዲስ አበባ ስለዚህ በቀጣይ እንግዲህ እሱ ምን እንደሚወሰን በጥናት የሚወሰንና ቀድሞ የነበረውን ተቋም የሚያስተላልፈው ውሳኔ ከነሱም ልምድ ወስደን እንደ ተቋምኛ የምናደረገው ሊኖር ይችላል በነበረው ግን እስከ ሁለት ሺህ ሁሉም ተቋም ማገልገል ይችላሉ ከመንግስት ሪፈንድ ይደረጋል በነፃ አደለም ያው ሲጀመር በጊዜው ከኪሳቸው አይከፍሉም ከመድንፈንዱ መልሶ ይመልስላቸዋል ይከፍላቸዋል በኋላ ህክምናውን ካደረጉ በኋላ ግን አብዛኞቹ ግን አገልግሎቱ ማግኘት አለበት አዎ በነፃ ነው አገልግሎቱ ማግኘት ያለበት እስከ ሁለት ሺህ ብር የሚደርስ ነው ይህን ግን አብዛኞቹ ተጎጂዎችም አያቁም የሚያውቁ ተቋማትም የማይተገብሩ አሉ ያኔ በባለቤትነት ተከታትሎ ማስፈጸም ያስፈልጋል እሱ ግን ያው በነበረው አሰራር እንግዲህ ያው ስር ስላልሆነ አላቅም አሁን ወደኛ መጥቷል ባለስልጣኑ ስር ስለገባ በቀጣይ እሱ እንዴት እንደሚሰራበት እቅጣጫ የሚቀመጥ ነው የሚሆነው ና ያለው አሰራር ይሄ ነው በነጻ አደል ለመዛ መንግስት ይከፍላቸዋል መልሶ አንዳንድ ጊዜ እኛም በሆስፒታሎች አካባቢ ለማየት ስንሞክር ሰውን ገጭተው የሚያመልጡ አሽከርካሪዎች እንዳሉ ተጎጆዎቹም አንዳንዶቹ የገጫቸውን የማያውቁ በህግም ያልተጠየቀ ያጋጥመናል ና ከዚህ ጋር ተያይዞ ምን ስራዎች እየተሰሩ እንግዲህ እንደዚህ አይነት ክስተቶች አሁን እኛም በቀደም በሆስፒታሉ ጉብኝት ስናደረግ የገጠመን አብዛኞቹ ሆስፒታል ከደረሱ በኋላ ነው ይነቃ ነው ያሉት የገጫቸውም ተሽከርካሪም አያቁም አልተያዙም እንደዚህ አይነት ክስተቶች አሉ ግን እንደ ኢትዮጵያዊነት እኛ የነበረን እንኳን የሰው ልጅ አይደለም እንስሳት ላይም ጉዳት አድርሶ ሰው ለዛ ደረጃ አልበቃም ይደነግጣል ያነሳል ሌላ ነገር ማድረጉ ቢያንስ እንኳን አንስቶ ያንን ሰው ለሞት የማይደረገው ማዳንም ይቻላል በጊዜው ሰው አላየኝም ብሎ ማምለጥ ከህግም ማምለጥ ሊኖር ይችላል ነገር ግን ከህሊና አያመልጥም ሁሌ የዘላለም ጸጸት ይሆንበታል ለሱም ጥሩ አይደለም የሰው ደም እንዲሁ በከንቱ ደፍቶ ሲሄድ የቻለውን እርዳታ አድርጎ ሞክሮ እንኳን ቤሄድ ህሊናው ረፍት ያገኛል ስለዚህ ይህንም ማድረግ የምንችለው የተቋሙ ተቆጣጣሪ ወይም ትራፊክ ፖሊስ ብቻ አይደለም እርግጥ ስራዎቹ በቴክኖሎጂ ከተደገፉ በከተማዋ ላይ ካሜራዎች ከተገጠሙ ዋና ዋና መንገዶች ላይ የሚከሰቱትን ወደፊት መቆጣጠር ይቻላል ከዚህም በዘለለ ግን ሁሉም ህብረተሰብ ያገቧል እዛ አካባቢ ያለ እንደዚህ አይነት ነገሮች ሲያጋጥሙ መጠቆም ተሽከርካሪውን ታርጋውን ይዞ ለትራፊክ ፖሊስ ለትራፊክ ተቆጣጣሪ ማሳወቅ ከዛም በዘለለ ደግሞ የተቋማችን የነፃ ስልክ መስመር አለ 696 የፌስቡክ ገጻችን አለ የተለያዩ መልእክቶችን ከዚህ ውጭም የተለያዩ የህግ ጥሰቶች የትራፊክ ደንብ ህግ ጥሰቶች ሲያጋጥሙ ጥቁማ ቢያደርሱ በስልክም በአካልም መንገድ ላይ ላሉ ተቆጣጣሪዎቻችንም ለሁሉም ሰው ቢያደርሱ ሁሌም ድጋፍ ማድረግ አለባቸው ተቋሙ በ11ዱን ክፍለ ከተማ ቅርንጫፎችን ከፍቶ እየሰራ ስላለ በዛ መንገድ መቆጣጠር እንችላለን ይህ ኤጀንሲው ብቻውን ይህንን ወይ ትራፊክ ፖሊስ ይህንን ብቻውን የሚቆጣጠረው አይደለም ስለዚህ ሁሉንም ዜጋ ያገበዋል ሁሉም ይመለከተኛል ብሎ ትኩረት ቢያደርግ ቁጥጥር ቢያደርግ ጥቆማ ቢሰጥ ማስቀረት የሚችለው ነገር ነው አቶ ብርሃኑ ኩማ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የስራ ኃላፊ ዚህ ስቱዲዮ ድረስ ፈቃደኛ ሆነ በመገኘት ለካሪቡ አውቶሞቲቭ ፕሮግራም ተመልካቾች ሰፋ ያለ ማብራሪያ ስለሰጠህልኝ በእኔና በተመልካቾች ስም ከልብ አመሰግናለሁ እኔም በአዲስ አበባ ከተማ አስተዳደር ትራፊክ ማኔጅመንት ባለስልጣን ስም እጅግ አርጌ አመሰግናለሁ ካሪቡ አውቶሞቲቭ ሁሌ ከመንገድ ደህንነት ስራዎች ጋር በተያያዘ ና የተቋሙን ስራዎችን በማስተዋወቅ ለሚያደርገው አስተዋጽኦ በተቋሙ ስም እጅግ አርጌ አመሰግናለሁ አስተዋጽኋችሁ ድጋፋችሁ አጋርነታችሁ በቀጣይነትም ከኛ ጋር እንደሚሆን ተስፋ እናደርጋለን እግዜ ይስጥልን እናመሰግናለን